ተማሪዎች እንዴት ናችሁ? እስቲ ይህን ጥያቄ እንስራ። Look at the numbers below. Identify which numbers are rational and which are irrational. ወደ አማርኛ ስንተረጉመው ከስር ያሉትን ቁጥሮች ተመልከቷቸው። Rational እና irrational የሆኑትን ለይታችሁ አስቀምጡ ይለናል። እንግዲህ እነዚህን ቁጥሮች በአረንጓዴ የተጻፉትን ቁጥሮች ነው መለያየት ያለብን rational እና irrational እያልን ማለት ነው። በመጀመሪያ ደረጃ ራሽናል ማለት ምን ማለት ነበር? እንግዲህ ባለፈው ትምህርታችን ላይ ተነው ነበር። ራሽናል የሚለው ቃል ራሱ የመጣው ከሬሺዮ ያቹ እዚች ጋር ሬሺዮ ከሚለው የእንግሊዘኛ ቃል ነው። ሬሺዮ ደግሞ ክፍልፋይ ወይም ፍራክሽን ማለት እንደሆነ ተነጋግረን ነበር። እና ራሽናል ቁጥር ሲባል የሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ የሚችል ነው ማለት ነው። ስለዚህ ማንኛውም ቁጥር በዚህ መልኩ በክፍልፋይ መልኩ መቀመጥ የሚችልና ከላይ ያለው ላዕሉ ወይም ኒውሜሬተሩ እና ከስር ያለው ዲኖሚኔተር ወይም ደግሞ ታህቱ ሁለቱም ኢንቲጀር ከሆኑ ያ ቁጥር በርግጥ ራሽናል ቁጥር ነው ማለት ነው። ያው ኢንቲጀር እንዳልነው ድፍን ቁጥሮች እንደማለት ነው፣ ኔጌቲቭዎችንም ጨምሮ ያው ክፍልፋዮችን የማያካትት ማለት ነው ኢንቲጀር። እዚህ ጋር ኢንቲጀር ማለት ነው። በተቃራኒው ደግሞ ኢራሽናል ቁጥር ብለን የምንጠራው ራሽናል ያልሆነ ነው። ራሽናል ያልሆነ ማለትም በዚህ በሁለት ኢንቲጀሮች ክፍልፋይ መልኩ መቀመጥ የማይችል ነው። አሁን ወደ ተሰጡን ቁጥሮች ስንመጣ በአይናችን አየት አየት በማድረግ እኮ የትኛው ራሽናል እንደሆነ በቀላሉ የምናገኛቸው ሊኖሩ ይችላሉ። ለምሳሌ ይሄንን እንመልከት። ይሄ 194 ሲካፈል ለ23045 ነው የሚለን። እንደምታዩት 194 ኢንቲጀር ነው? አዎ ኢንቲጀር ነው፣ ድፍር ቁጥር ነው። አዎ በሱ ተስማምተናል። ከስር ያለውስ ዲኖሚኔተሩ ወይም ታህቱ እሱ ኢንቲጀር ነው? ይሄ 23045 የሚለው ቁጥር ኢንቲጀር ነው? አዎ ኢንቲጀር ነው። እና በተነጋገርንበት መሰረት የሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ የሚችል ቁጥር ምንድን ነው ማለት ነው? ራሽናል ቁጥር ነው ማለት ነው። ምክንያቱም እንደ ሬሺዮ ወይም እንደ ክፍልፋይ ሆኖ መቀመጥ ይችላል። የሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ ይችላል። ስለዚህ ይሄ ራሽናል ነው። ራይት ላድርግበት። እንግዲህ ራሽናል የሆኑት ላይ ተማሪዎች ራይት እያደረኩ እንደዚህ እያደረኩ ነው ማልፈው። አሁን ደግሞ ወደ ሌላ ቁጥር እንሂድ። እቺን እንያት እስቲ። በክፍልፋይ መልኩ ነው የተቀመጠችው። 1/8 ነው የምትለው። ያው 1 ኢንቲጀር ነው? አዎ ኢንቲጀር ነው። ሁሉም የምንጠቀሰው ኢንቲጀር ነው። 8ስ ኢንቲጀር ናት? አዎ ኢንቲጀር ናት። ስለዚህ የሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ የቻለ ቁጥር ምንድን ነው? ራሽናል ቁጥር ነው። ስለዚህ ቺም ራሽናል በመሆኗ ራይት እናስቀምጥባታለን። ተማሪዎች ሌሎቹ የተሰጡን ቁጥሮች ግን ትንሽ ስራ ያስፈልጋቸዋል። ዝም ብለን ልክ እንደነዚህ በአይናችን ገረፍ ገረፍ አድርገን ራሽናል ናቸው ለማለት ይከብዳል። እስቲ ይሄኛውን እንመልከት። 3.6666 እያለ የሚቀጥል ቁጥር ነው። ወይም ደግሞ ቀደም እንደተነጋገር ነው እንደዚህ አይነት የማያልቅ የዴሲማል ወይም የአስርዮሽ ቁጥር ሲኖረን እና እቺ 6 እንደምትደጋገምና መቼም እንደማታልቅ ለማሳወቅ ስንፈልግ 3.6 ብለን እዚች ጋር ትንሽ የመስመር እናደርጋለን ተባብለን ነበረ። እና የዴሲማል ቁጥሮች ወይም እንደዚህ በነጥብ መልኩ የሚቀመጡ ቁጥሮች ራሽናል መሆናቸውን ለማረጋገጥ የሆነ የምናየው ህግ እንዳለ ተነጋግረን ነበር። ስለዚህ አሁን እንደዚህ አይነት በነጥብ የሚቀመጡ ቁጥሮች ሲኖሩን እነዚህ በነጥብ የሚቀመጡ ቁጥሮች እንግዲህ አስርዮሽ እያለን እየጠራናቸው ነበረ ከዚህ በፊት፣ ግን በእንግሊዘኛ ዴሲማል ነው የሚባሉት ይሄ በነጥብ መልኩ የሚቀመጡት። እና ተደጋጋሚ ዴሲማሎች ከሆኑ ማለትም እንደዚህ አይነት ነጥብ የሆነ ነጥብ ይለንና ከዛ አንድ አይነት ቁጥሮች እየተደጋገሙ የሚሄዱ ከሆነ ይሄ ራሽናል ቁጥር ነው። ይሄ ዴሲማል ራሽናል ቁጥር ነው። ወይም ደግሞ አላቂ ዴሲማል ከሆነ አላቂ ስል አሁን ለምሳሌ 0.5 ብዬ የምጨርስ ከሆነ ይሄ እንደዚህ አይነት አላቂ የሆኑ የዴሲማል ቁጥሮችም ራሽናል ቁጥሮች ናቸው። አሁን እስቲ ወደዚህ ጥያቄ እንመለስ። ይሄ እንግዲህ 3.6666 እያለ የሚቀጥል ቁጥር ነው። እንግዲህ ቀለሜን ልቀይር። 3.666 ከማለታችን በፊት 0.66666 እያለ የሚቀጥለው ቁጥር እኮ ምን ማለት ነው?
من مالت نو مسلاحشو يه هولت سوستنيا اندى مالت نو ويم هولت سيكافل لسوست اندى مالت نو يه اندزي برغت اونت مهونو لما رقاقتكو هولتن ب سوست ما كافل انشلالن يا هولت ب سوست سلم ما يكافل مولو كتر هونو زيرو نتف النادر قالن كهزا سدس كزي النادر قادل لتشينيون يا زيرو اندى هون اتشاسبن سدس كزي سوست اسرا سمنتنو سنقنس 2 يقرنال አሁንም 0 እናወርዳለን 6 እናደርጋለን 6 ጊዜ 3 18 እንቀንሳለን አሁንም 2 እንዲ እንዲ ይያለ አይአልቅም አያችሁት አይደለ አያልቅም ስለዚህ እንዲ ይያለ ስለሚቀጥል ይሄ 0.6666 የሚለው ሐሳብ ራሱ 2/3ኛ እንደማለት እንደሆነ አረጋገጥን ማለት ነው የተሰጠን ቁጥር ግን 3.666 ነው ያለ የሚቀጥል ተደጋጋሚ ዴሲማል ነው ስለዚህ 2 3ኛ እና 3 ተደምረው እንደማለት ነው ይሄ ማለት ምን ማለት ነው ይሄ ማለት እኮ ምን ማለት ነው መሰላችሁ በድብል ቁጥር በዚህ መልኩ መጻፍ የሚችል ቁጥር ነው ማለት ነው አይደለ አሁን ይሄ ድብል ቁጥር ነው አይደለ ምክንያቱም 3 እና 2 3ኛ ይሄ ማለት ምንድነው ከጥያቄያችን ጋር 3.666 የሚለው ጋራ እኩል ነው ይሄ በሚክስድ ነምበር ወይም በድብል ቁጥር የተጻፈ ነው ይሄኛው ደግሞ በዴሲማል የተጻፈ ነው አሁን እኮ በህገወጥ ክፍልፋይም ልናስቀምጠው እንችላለን ወይም በኢምፕሮፐር ፍራክሽን 3 ጊዜ 3 9 9 ሲደመር 2 11 ስለዚህ 11 3ኛ ያው ዲኖሚኔተሯን አንቀይራትም ስለዚህ 11 3ኛ ይሆናል 11 3ኛ ደግሞ ራሽናል አይደለ ምክንያቱም 11 ራሽናል ነው ማለት 11 ኢንቲጀር ነው 3ም ኢንቲጀር ነው ስለዚህ የሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ የሚችለው ደግሞ የትኛው ነው ራሽናል የሚባለው የቁጥር መደብ ነው ስለዚህ እቺኛዋ ላይም ራይት ማድረግ እንችላለን ምክንያቱም በርግጥም ራሽናል ቁጥር ናት ያያችሁ እንዴት እንዳሳየነው በጣም ጥሩ ተማሪዎች አሁን ደግሞ ወደ ሌላው ጥያቄ እንሂድ ይሄኛው 12 ጊዜ የ11 ስኩዌር ሩት ይለናል እንግዲህ ስለ ስኩዌር ሩት ከዚህ በፊት ተምራችሁ እንደሆነ እርግጠኛ አይደለሁም ግን ስኩዌር ሩት ሲባል በተለይ ደግሞ ውስጡ ያለው ቁጥር ፕራይም ቁጥር ከሆነ ፕራይም ማለት ምን ማለት ነው ከራሱና ከአንድ በቀር ሌላ አካፋይ የሌለው ቁጥር ሲሆን ብዙ ጊዜ ኢራሽናል የሆነ ቁጥር ነው የሚመጣልን ስለዚህ 12 ጊዜ የ11 ስኩዌር ሩትም ቢለን እቺኛው ቁጥር ኢራሽናል እንደሆነች ነው የምናሰው ምክንያቱም እንደ ዴሲማል የተቀመጠች ቢሆን ግን ተደጋጋሚ ወይ ማለት አይደል አንድ አይነት ቁጥር የሚደጋገምባት 0.6666 ይያለ እንደሚሆን አይነትም አይደለችም አላቂም አይደለችም እቺ የ11 ስኩዌር ሩት የምትለው ቁጥር ማለት ነው ያው እንግዲህ በካልኩሌተርም ለታዩት ይችላልላችሁ የሚያልቅ ዴሲማል አይደለም ተደጋጋሚም ዴሲማል አይደለም እና ሷንም በ12 ብናባዛት ኢራሽናል መሆኗን አትቀይርም ስለዚህ ኢራሽናል ናት እንግዲህ አሁን ኢራሽናል የሆኑትን ቁጥሮች ኤክስ አደርግባቸዋለሁ እስቲ እቺኛውን ኤክስ ላደርግባት ኢራሽናል ናት ማለት ነው ተማሪዎች አሁን ደግሞ ወደ ሌላው እንሂድ እቺኛውን እንያት ኔጌቲቭ 81.25 ነው የምትለው ነጥቧ በደንብ አትታይም እንዴ ላድምቃት ኔጌቲቭ 81 ነጥብ 2.5 እንግዲህ እቺ ዴሲማል ናት አይደለም አስርዮሽ ወይም ዴሲማል ናት ምክንያቱም ነጥብ አላት ውስጧ ነገር ግን ተደጋጋሚ ዴሲማል ናት አይደለችም የሚደጋገም ቁጥር የለም ከነጥቧ በኋላ ነገር ግን አላቂ ናት አላቂ ናት ለምን ኔጌቲቭ 81 ነጥብ 2.5 ብሎ አለቀ እዚህ ጋር የሚቀጥል ሌላ ቁጥር የለም ስለዚህ በዚህ መልኩ የተጻፈ ዴሲማል ካለ አላቂ ከሆነ ራሽናል መሆን እንዳለበት ተነጋግረን ነበር ስለዚህ በህጉ መሰረት እቺኛዋ ራሽናል ስለሆነች ራይት እናድርግባት ተማሪዎች አሁን ደግሞ ወደ ሌላው ጥያቄ እንሂድ ይሄ የ3 ስኩዌር ሩት ይለናል እንግዲህ ስኩዌር ሩት ከተማራችሁ እርግጠኛ አይደለሁም ግን ዝም ብሎ ለመከለስ ያህል ፕራይም የሆነ ቁጥር ማለትም ከራሱና ከአንድ በላይ ሌላ አካፋይ የሌለው ቁጥር
ስኩዌር ሩት ውስጥ ሲገባ ኢራሽናል ነው ሁሌ። እንግዲህ በዚህም ጊዜ አይተን ነበር የ11 ስኩዌር ሩት በሚለው ሰዓት ላይም አይተን ነበር። ስለዚህ ይሄም ኢራሽናል ነው። እንዲታወሰን እዚህ ጋር የፕራይም ቁጥር ስኩዌር ሩት ብዬ ኢራሽናል መሆኑን ለማሳየት እዚህ ጋር ጽፌዋለሁ እና ኤክስ ላደርግበት ምክንያቱም ኢራሽናል ነው። ተማሪዎች አሁንም ሌላ ዴሲማል እዚህ ጋር ተቀምጦልናል 1.097 ይለናል። እንግዲህ ይሄ ተደጋጋሚ አይደለም ደሞም አላቂ ነው። ዴሲማል ሆኖ አላቂ ከሆነ ማለትም 0 1 ነጥብ አለና 097 እንዲ ያለ የሚቀጥል ዴሲማል አይደለም አላቂ በመሆኑ ራሽናል ነው። ስለዚህ ራይት ልናደርግበት እንችላለን። ተማሪዎች መጨረሻ ላይ ደግሞ ፓይ የምትባለው ቁጥር ተቀምጣለች። ፓይ እንግዲህ ብዙ ጊዜ እቺ እንግዲህ ፓይ ነው የምትባለው ስትነበብ እቺ የግሪክኛ ናት በነገራችን ላይ እና ብዙ ጊዜ ስለ ክብ በጂኦሜትሪ ላይ ስለ ክብ በምናወራበት ሰዓት የምታጋጥመን የሂሳብ ቁጥር ናት እና ፓይ የምትለው ቁጥር የምትባለው ምልክት የምትወክለው ቁጥር 3.14159921 እያለ የሚቀጥልና መቼም የማያልቅን ቁጥር ነው። እንግዲህ በአስርዮሽ መልኩ ወይም በዴሲማል መልኩ የተቀመጠ ነገር ግን ተደጋጋሚ አይደለም። ምክንያቱም እነዚህ ቁጥሮቹ የተለያዩ ነው እንጂ እየተደጋገሙ አይደለም። የተለያዩ ቁጥሮች ናቸው። አላቂ ነው ደግሞ አላቂም አይደለም እየቀጠለ ነው የሚሄደው ምንን መቼም አያልቅ። ስለዚህ ይሄ ራሽናል አይደለም። ተደጋጋሚ ዴሲማልም ስላልሆነ አላቂም ዴሲማልም ስላልሆነ ራሽናል አይደለም። እህስ ምንድነው? ኢራሽናል ነው። ስለዚህ ኤክስ ላደርግበት ኢራሽናል መሆኑን ለማሳየት። እንግዲህ ተማሪዎች ጥያቄውን መልሰን ጨርሰናል። ግን ከመለያየታችን በፊት አንድ ምነግራችሁ ነገር አለ። ለምሳሌ እንደዚህ አይነት ቁጥር ቢሰጠን ማለትም 4 ሲካፈል ለ0 እንግዲህ ይሄ እንደዚህ ክፍልፋይ ነው ተብለን ቢሰጠን እንግዲህ 4 ኢንቲጀር ነው 0ም ኢንቲጀር ነው። ስለዚህ 4 ሲካፈል ለ0 ራሽናል ቁጥር ነው? በህጉ መሰረት ራሽናል ቁጥር ነው? አይደለም ተማሪዎች አይደለም። ምክንያቱም እቺ ታህቷ ወይም ዲኖሚኔተሯ መቼም ቢሆን 0 መሆን አትችልም። 0 ኢንቲጀር ናት አውቃለሁ። ነገር ግን መቼም ቢሆን 0 በ0 ማካፈል አንችልም። ይሄ ምን ማለት እንደሆነም አይታወቅም። ስለዚህ ራሽናል ኢራሽናል በምንልበት ሰዓትና በሁለት ኢንቲጀሮች ክፍልፋይ መልኩ መቀመጥ የሚችል ቁጥር እያልን ስናወራ ዲኖሚኔተሩ ወይም ታህቱ ግን መቼም 0 መሆን አይችልም። ለምን ይሄ ራሽናል ቁጥር ማያደርገው ምን ማለት እንደሆነም አናውቅም። ስለዚህ እዚች ጋር ህገን ትንሽ ላስተካክለው። እቺ ዲኖሚኔተሯ መቼም 0 መሆን አትችልም ወይም ከ0 ጋር እኩል መሆን አትችልም። በጣም ጥሩ ተማሪዎች።